ሰላም ዩቲዩብ እንደምናችሁ ሰላም እያልኳችሁ ነው። በያላችሁበት ቦታ ሁላችሁም ሰላም እያልኳችሁ ነው። እንግዲህ ዛሬ የምንሰራው ምንድነው? ዛሬ የምንሰራው ይሄ ነው። PHP OOP inheritance ውርስና ምንድነው? እንዴትስ ሊሰራ ይችላል? እዚህ ጋር እንደምናየው አንድ ክላስ ከአንድ ክላስ ጋር አገናኝተን አንድ ላይ እንዲሰሩ ማድረግ። አሁን እዚህ ጋር የሰራነው ኮድ አለ። ባለፈው ለታ DPH connecting to database ነው። እዚህ ጋር ደግሞ ባለፈው ለታ እንደሰራ ነው getting result from our database query request አድርገን እዚህ ጋር በኮ መልክ እናወጣለን ማለት እንደምታዩት እዚህ ጋር መተን እንዘጋውና ይሄ የሰራሁት ቪዲዮ ናቸው። እሱን ዘጋና PHP OOP inheritance so እዚህ ኦሬዲ አይተናል። እዚህ የኛ ኮድ እንመጣና እዚህ ጋር የሰራነው አለ DPH ክላስ እና getting result ክላስ ነው። እና አሁን ይሄ getting result ክላስ ራሱን የቻለ ክላስ ሰርተን ከDPH ጋር አንድ ላይ ተገናኝቶ እንዲሰሩ ማድረግ እና ይሄንን the same result እናገኛለን። እንዴት እሱን እንስራ? ሰው መጀመሪያ የሚያስፈልገው ሁለት ፎልደሮች እንሰራና አንዱ ዳታቤዝ እንለዋለን። ሁለተኛው ፎልደር ደግሞ ሞዴል። እንዲህ ካደረግን ሶስተኛ ደግሞ ያስፈልጋል። ሲምፕሊ ፋይል ነው ለብቻው ወጥቶ index.php እዚህ index.php የHTML ፋይል እንሰራና ላይ ወተን የሰራነው ፎልደር ሪኩዌስት ማድረግ ነው ወይም ኢንክሉድ የPHP ኮድ ሰተን እዚህ ጋር እንዘጋዋለን። የግዴታ መዝጋት አለብን፣ ካልዘጋነው ኤረር ያሳያል። so አሁን include _once ብለን እዚህ መተን ሰሚኮሎን አድርገን እዚህ ጋር የኛ ዳታቤዝ የሰራነው ዳታቤዝ /connection.php መጣ ማለት ነው። so ይሄንን ይዘነው እዚህ ጋር ነው ኢንዴክስ አይደለም ኮኔክሽኑን ዳታቤዙ እንጨምራለን። ከዛ ሙቭ ስናደርገው ኤረር አያሳይም። so ሰላም አለው። ሁለተኛ ደግሞ እንደዛው include once እዚህ መተን ዘጋና model /model.php እሱን አልሰራንም። so እንዲህ ስንሰራ ሴቭ እናደርገውና ሞዴል ውስጥ new file ብለን model.php ማለት ነው። so እዚህ ጋር model.php ውስጥ ሲምፕሊ የPHP ኮድ ሰርተን እንተዋለን ለጊዜው። እዚህ ጋር መተን አሁን ምን የሚያስፈልገው የዚህ የDPH ኦብጀክት ይሄንን ኮፒ እናደርግና ኮመንት ስናደርግ አሁን እዚህ ምንም አያሳይም ነው ኦብጀክት አዳዲስ ክላስ ስለሰራን እዚህ ጋር database connection.php አሁን ምንም አያሳይም፣ ምክንያቱም ኦብጀክቱን ኮመንት አድርገናል። ከኮመንት እናወጣ ሪፍሬሽ ብናደርግ ይመጣል ማለት ነው። so ኮመንት እናደርግና እንዲህ እንተዋለን ማለት ነው። so እንድናይ ከፈለግን የindex.php ውስጥ የPHP ኮድ ከፍተን እንዘጋውና እዚህ ጋር ይሄንኑ ኮፒ እናደርግና እዚህ ጋር ፔስት እናደርግና ከኮመንት እናወጣና እዚህ ሴቭ ብናደርግ ምንም አያሳይም፣ ምክንያቱም index.php ውስጥ ወስደናል ማለት ነው። index.php አሁን ስንከፍት እና ሪዛልቱን እዚህ ይወጣል ማለት ነው። ከዳታቤዝ ውስጥ ያገኘነው የኛ ሪዛልት ኢንዴክስ ውስጥ ይወጣል ማለት ነው። connection.php ውስጥ ወስደናል ኦብጀክቱን። so እዚህ ውስጥ አይወጣም። አንዴ እንዲህ ከሰራን በኋላ ሁለተኛ ክላስ ደግሞ እንስራ። አሁን ሞዴል PHP ውስጥ መተን ሲምፕሊ
ክላስ እንሰራለን ክላስ ሪዛልት የፈለጋችሁትን ማለት ይችላልላችሁ ግን እኔ የመረጥኩት ሪዛልት ብዬ እንደጠራው ሪዛልት እዚህ ጋር ክሊፕ ብራኬት ከፍቼ ፈንክሽን አረግና and get underscore result የኔን ሜተድ አዲሱ ሜተድ get result ብዬ ጠራውና እዚህ ጋር ድጋሚ ክሊፕ ብራኬት አድርገን የዚህን የጌቲንግ ሪዛልትን እንዳለ ወስደነው ኮፒ አድርገናው ኮፒ እናደርግና ኮመንት እናደርጋለን ሶ እንዲህ ካረግን እዚህ ጋር መተን ፔስት እናደርጋለን እሱ ከመስራት በፊት መጀመሪያ ሁለቱን ክላስ እናገናኝ መጀመሪያ የአዲሱ ክላስ ሪዛልት ነው የነበረን ክላስ ደግሞ dbh ነው ሶ አሁን እዚህ መተን extend እናደርጋለን አሁን ሁለቱን ክላስ ያገናኘን ነው ማለት ነው extends dbh ነው ሶ እንዲህ ካረግን በኋላ እዚህ ጋር ባለፈው ለታ ያልሰራነው ነገር ስላለ አሁን ኤክስቴንስ ሲደረግ የሚጨመር ነገር አለ እዚህ መተን pdo ሪተርን እናደርጋለን ሪተርን $pdo ስንል እዘጋውና እዚህ ጋር መተን ደግሞ የሆነ ነገር እንቀይራለን ማለት ነው ይሄ ኦሬዲ አያስፈልግም አንዴ ኤክስቴንስ እናደርግ በቃ ዝም ብለን ሲምፕሊ this ስንልና ቃስት አድርገን የdbh ሜተድ ኮኔክት ስለሆነ ኮኔክት ጽፈን ድጋሜ ብራኬት አድርገን ቃስት እናደርግና እንዲህ ብለን እንተዋለን ሶ አሁን ኤረር ወጥቷል እዚህ ፓርት ጨርሰናል የሞዴሉ ፓርት ጨርሰናል አሁን የቀረው የኢንዴክሱ ፓርት ነው አሁን ይሄ dbh እናጠፋውና የአዲሱ ክላስ ምን ነበር ሪዛልት ስለነበር የአዲሱ ሜተድ ደግሞ get underscore result ስለሆነ አሁን ሴቭ ብናረግ አሁን የmodel.php እና የconnection.php ክላስ አንድ ላይ እየሰሩ ነው ማለት ነው አንድ ላይ ይሰራሉ አሁን ብንመለስ እና ሪፍሬሽ ብናረግ the same result ነው የምናገኘው so extend እንዲህ ነው የሚደረገው ካሁን ወዲያ ሪኩዌስት ሲኖረን እዚህ መተን እንደ አዲሱ ፈንክሽን አድርገን query ብለን እንጀምራለን እዚህ ጋር መተን መጻፍ አያስፈልግም አላስፈላጊና በጣም ዴንጀረስ የሆነ ስራ ነው ምን ጊዜም የpdo connecting to database ለብቻው ሞተው አስፈላጊ ነው ሰላም ሁኑ ቻው ካልገባችሁ ወይም ጥያቄ ካላችሁ በኮሜንት አድርጋችሁ ታረጋላችሁ በኮሜንት ታረጋላችሁ እኔ ደግሞ ከቻልኩ መልስ ሰጣለሁ ሰላም ሁኑ እንዳረሱ ላይክ ኮሜንት እና ሰብስክራይብ እናመሰግናለን ቻው